جبانش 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 ها اتصنت نايتنش جبانش اندتنش بارش توجوالش يكفر بسون انك انت على لي بس توداتال بطل ودي عرب اغير اندات لقات باسبورت سدي سدي باسبورت باسبورت سدي دس يالو لقيتا لقيتا كبرستي سرارا قصف بمسر لانجي لانتي ايدالي كفيدي كبار يميهو ما تليو عندن قادل عند سوكا نيقا اكزيابير انت هيالي ولو لانتي قلالي ستازيو ما يتاززي هاليلويا امين اندي ارقلي هذا يعني برتو يازستي برتو ياز يعني برتو يازستي تعالوا وستك تلك تعالوا ها موكر موكر استي هاي تشالب انت النبي نيك بشرتي وزقين يتقفى صونك عقب ما تهال قول بتاع تهال عند اللي جالك تلين داتا هو غراغوتوان كتشاج ستوا هولو تشلمو بحال يالا تشانس مننو كسوا مليتنو አሁን ያለው ጉዳይ ለሷ ዲቴል አንተ አላወራም እንጂ እሷ እንድትሄድ አንተ ግራ ጎቶ ነው ማየው ተጀንቀነ ማየው ጌታ ግን እንደነ ምለይ ልክ እንደዚህ ብረት በእግሪ እናንተን አቆማለሁ አሜን ጠንከራ ሰው ትሆናለህ አሜን ትዳሪ አይበተንም አሜን ደሃ አትሆንም አሜን እኔ ብርሲ ባለ ራእይ ነኝ ባለ ራእይ ነኝ እኔ ብርሲ በፍጹም አልራብም አልጨነቅም ተስፋ አልቆርጥም የገረመልኝ ገርም ይሄኛው ፓስፖርት አንድ ፓስፖርት ሁለተኛ ደግሞ شيء طوال أسيت شيء ثالث اللي قال لك ياج إيه عن شنو ياج ياج إنت زي أستي جناي وات بستي يك أي ران سارة تلقو يا شالا ماش من دينو كي تبيا وتشي إنت وات على كي تها علامة علامة يدلم إنت أي متيو نو يدلم كي تبيا وتشي إنت دات وتشي أنت كسورة متوينيو كسورة متولجو إزينا متوينيو ሀብታም ትሆናላችሁ አሜን ገለጣለክ አሜን ጸጋ ይመጣል አሜን በጣም ታገለግላለህ አሜን ከዛሬ ጀምሮ ጸጋ አክቲቭ ሆኗል አሜን ደስ ያለው ሰው እስቲ ደስ ያለው ለጌታ አንተ ምን ምን ይታያል አንተ አባ እንዴ ያየው እኮ ነው እስቲ ዛሬ በል እስቲ እዚህ ያለው በቅርብ ጊዜ በብዙ ምስጋና በብዙ ምስጋና ሀብታሞች መካከለ ሀብታሞች መካከለ ያለው ከነቢያቶች መካከለ ያለው ስሙ አሸናፊ ይላል ማን ነው ስሙ ሆኖልሃል በምስጋና ትመጣለህ ደስ ያለው ለጌታ يسوس كيتانو كوميستي أنسي كوميستي أستي كزيد الرسول به كذيب وحالا كذيب وحالا يني نجار أي بلاش أي بلاش هي اللبس لمن دنا يزش مت أشوب يه بجزابر من فسا جيلا كوبرا دا كاتايا يزش مت أشوب مكنيات لجالش أو بتمرت على جباب لوتان أو زلالة منو أو نيوتش أو دزي سوي دس يا لولا كيتا يهون اللنيان يسا كاللنيان سكا سفرين كراك زنبت بت بلا يهون اللنيان تساك دول لنيان سكا سفرين كراك زنبت بت بلا قم نقر عدر قو تنين قداي كبرون اللو تطور دار قداي حق من او قان لو بس عدن يهون قتن ونو يرن يعني قدو يعني درو يعني قداي يعني درو بكرانيو ترارالاي تفصمو على بلولنيال يالي قودا قوي طوال كقبان يونتو وانجيل اندهون مداريتو ليلا ليلا ماي هاليلويا من دونو مثلو؟ اكزيابيهر وانا انكتش هينو ليجيش تمرت على القباب لوتا يمارا لاي قبوم قرا قبتوشال تج انكشال اني لمن تفتر ትምርት አይገባኝም በቃ እኔ ትምርት ቤት አልሄድም ይያለ አስጨነቀ ምንድነው የሚልሽ ትምርት ቤት አልሄድም አይገባኝም ይላል እኔ ነው ማይባኒ እሺ እግዚአብሔር ግን እንደዚህ ያለኝ አሜን ከዛሬ ቀን ጀምሮ 1 2 3 ስንት ልጅ አለሽ 3 ከሶስት ልጆችሽ መካከል አለኝ ጌታ ዘላለምን አንደኛ በመድራዊ ዕውቀት አለኝ ሁለተኛ በጸጋ አለኝ አስነሳለሁ አለኝ ያን ብቻም አለም አንቺ ለፍተሽ ደክመሽ ታገለሽ እንቢ ብሎሻል ምንም ባለቤትሽ ይሰራል ይሮጣል እንቢ ብሎታል ምንም ነገር ሁሉ ባዶ ሆኗል ባዶ ግራ ገብቶሻል ተጨንቀሻል ተስፋነሽ ተስፋነሽ ስምሽ ነው ከዚህ በኋላ በእናንተ ቤት የተሰራው አዋጅ እግዚአብሔር ገልብጫለሁ ብሎኛል ደስ ያለው ለጌታ ሰይ አ
Hallelujah. Amen. Serto lefto la tusu jambe min tala bezi. Zargu jochachun. Allah te yole hulli gize siketin minchu na mizo. የበረከت ምንጩ ከተያዘ በተለፋ አይሳካልህም ዘርጋ ዛሬ እንደዚህ በየጸልያለሁ እየለፋችሁ እየደከማችሁ እየታገላችሁ በዚህም የምታዩኝ በዚህም የምትመለከቱኝ እግዚአብሔር አምላክ እንደዚህ ብሎኛል ከዚህ ሳጀምሮ ስኬትን ያዘው አውሬ ዛሬ ይሞታል የበረከታችሁ ጣላ ዛሬ ይሞታል አሜን የቅባታችሁ ጣላ ዛሬ ይሞታል አሜን እስቲ ጅን ከፋርግና ከዚህ በኋላ በልስቲ ከዚህ በኋላ አይምሮዬ ነፃ ይወጣል አይምሮዬ ነፃ ይወጣል ከዚህ በኋላ በልስቲ በረከቴ ይለቀቃል በረከቴ ይለቀቃል አንድ በእንተ ካለ ጮህ ዘሎ አሜን አለ ሆነለታ አሜን ኢየሱስ ጌታ ነው ኤን ነው ማየው አባ ከዚህ በኋላ ነገርሽ ተቀይሮ በመስጋና እዚህ ቦታ ተመጫለሽ የባለቤትሽ ህይወት ታሪኩ ኑሮ ይቀየራል ያን ብቻም አይደለም ከሶስት ልጆችሽ መካከል ዘላለምን እግዚአብሔር ባርክ ያለው አለ አሜን ለማ ያገኝሽም አሜን ክፉ ያገኝሽም አሜን አምነሽ መጥተሻል አይደል አምነሽ መጥተሻል ከዚህ በኋላ ይማራል ይገባዋል አሜን በአንድ ቀበሌ አይደለም በአንድ ወረዳ አይደለም በአንድ ክልል አይደለም እግዚአብሔር በሀገር አቀፍ የሚጠራ ልጅ ይሆናል አሜን እግዚአብሔር አይምሮን ከፍታለው አለ ጆሮን ከፍታለው አለ ከዚህ በኋላ ይማራል ይገባዋል አሜን ለብዙዎች ይሆናል አሜን ይሄ ባንቺ ህይወት ሆነ ለምስጋና እንገናኝ አሜን ደስ ያለው ጌታ ነው ያከብራል ማቶች ተስተውሳለክ አዎ ምንድነው እዚህ አዲስ አበባ ግሩም ሆስፒታል ተስተውሳለክ አዎ ለአባቴ ወዘተ ነበር አዎ ወጪ ወጥቶ ነበር አዎ 200000 ወጣ እንጂ አሳከማችሁ እንጂ ደከማችሁ እንጂ አሁን ከህክምና ጉዳይ ከባድ ሆኖ አባታችሁ ቤት ገብቶ ሞት እየተጠበቀ ነው ያለው አዎ ሞት እየተጠበቀው አዎ ይሄ አዋጅ አሁን ይፍረስ አዎ የታል ክብር እስቲ ለጌታ ደስ ያለው ለጌታ ወልልታ ጭብጨባ እ በጥቁራን በሳ በትላልቅ ቦታዎች አዙራቹ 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 ጉዳይ ከህክምና በላይ ሲሆን ከዚህ በኋላ ዋጋ የለን ተብሎ ቤት ጉጭ ብሎ ሞት ነው መጥብቀው አዎ እንደ ድንገት ቢሞት እንኳን አባታቹ አሁን ያለው ገንዘብ ሁሉ አልቋል አዎ ሲጀምር አንተ ስራ ሁሉ ተበላሽቶ ወንድምን ነበር ሲያሳክም የነበረው አዎ አሁን እሱን ደክሟል አዎ ለሶስት ወንድሞች ራሱ ሁሉ ጉዳይ ባዶ ሆኖ አባታቹ ቢሞት እንኳን ለሬሳ የሚሆን ሳጥን እንኳን እስከማት ገዙ ድረስ እጃቹ ባዶ ሆኗል ስራ እንቢ ብሏል አካውንት ባዶ ሆኗል ባዶ ሆናቸዋል እኔ ዛሬ ባልጸልይ ነገ ማታ ነበር አባቴ ላይ የሞት አዋጅ ነው ማየው ያለቀ አዋጅ ነው ማየው እጃቹን ከፈርው እንደስቲ ኢየሱስ ጌታ ነው አሜን አረ እንዲህ ይሆናል በዚያን ጊዜ አድናሃለሁ አሜን በዚያን ጊዜ አድናሃለሁ በዚያን ጊዜ አድናሃለሁ አሜን ገብረን ታቃል ገብረ አዎ ወንድሜ ነው ወንድሜ ነው የት ነው ያለሱ እዚህ ጣፎ ነው ያለው ጣፎ ነው ያለው አዎ ሎተሪ የሚያዘው ሰው አለ ምን ሎተሪ የሚያጫው ሰው አለ አዎ ተስፋዬ ነው ተስፋዬ አዎ አንተ ምን ነው ስራ የምትሰራው አንተ እሱ ምን ነው ወንድሜ እናንተ እሱ አጎቴ ልጅ ነው ያጎቴ ልጅ ነው አዎ አባቴ ላይ የመጣው የሞት አዋጅ ያለቀ የተቆረጠ በህክምና የማይቻል እዚህ ጉዳይ አለቀ ተብሎ ሄዶ እዛ ቁጭ ያለው አባታ ያለው ይሄን ውሃ በኢየሱስ ፈውሻለሁ አሜን ነገ ማታ ሰይጣን ያወጀው አዋጅ ውሃ ማያስፈልግም ነገ ማታ ሰይጣን ያወጀው የሞት አዋጅ ዛሬ በጌታ በኢየሱስ አውጅ ያለው አሜን የሞት አዋጅ ተቀየረ አሜን ለአባቴ ድመት ተጨመረ አሜን መልካም ዘና ተሰማለ አሜን ከዛሬ ማታ ጀምሮ አባቴ ይራመዳል አሜን ክብሬታ ለጌታ ለጌታ ነው ለጌታ ሰይ አው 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 በሰው ምክንያት አለኝ ጌታ ይላመርከ ከየት እንዳነሳኝ እራሴ ነው ገለ የተረሳ ቢመስል ቢናቅም በጊዜ ለጸልይላችሁ አው ሁለት እጅ ከፍ አድርጊ እንዲህ ብየጸልያለሁ አሜን ኢየሱስ ጌታ ነው አሜን እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት አዋጁ ተገልብጦ አሜን የሞት አዋጅ ተቀይሮ አሜን እዳችሁ ተከፍሎ አሜን ታሪክ ተቀይሮ አሜን እርግጠኛ ሆኜ እናገረው ቀጣይ ሳምንት የመስጋና ሳምንት ይሆናል ይሆናል የመስጋና ወር ይሆናል ይሆናል ቤታችሁ ላይ ሞትና ሐዘን አይሆንም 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 አንሶ አይሆንም አትልን አይሆንም እሺ አይሆንም በሳንዴ አይሆንም እጅና ወዛ አይሆንም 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 እስቲ አልሞትም በልሴ አልሞትም አዲስ ኩላሊት አዲስ ማንነት አዲስ ማን
አዲስ ኩላሊት አዲስ ኩላሊት አዲስ ጨጓራ አዲስ ጨጓራ አዲስ ህይወት አዲስ ህይወት ይሆንልኛል ይሆንልኛል ይሄን ተጣ ሄድ ቼክ አድርግ በሽታ የለም አሜን አሜን ደስ ያለው ጌታ ነው ያከብራል እስቲ ልጅ ዛሃል የማ ልጅ ነው የሷ ልጅ ነው እስቲ ጌታ ሆይ በልስ ጌታ ሆይ የዘጠኝ አመት ጥያቄ የዘጠኝ አመት ምን ታስተውሳለህ አሜን ምን ተስተውሳላችሁ ልጅ የለንም እሺ እሷ ባለቤት ናት ቁጭ በይ አንቺ ልጅ ቁጭ በይ አንቺ ልጅ ቁጭ በይ አንቺ ለሶስት ሰዓት ያጀ ልጅ ዛሬ ጫርቅ ይዘሽ መተሻል ዘጠኝ አመት ሙሉ ያጣሽው ልጅ አሁን ደሞ ሐኪሞች መጥፎ ጉድ ሊያሰማሽ ሐኪም ተጽፏል ደብዳቤ ይዘሻል መሰጃ ይዘሻል አሁን እንዴ ሊሆነው አመናቱንማ ከዘጠኝ አመት በኋላ ማጽኗ ለማውጣት ሐኪሞች ዝግጅት ያደረጉ ነው ከዘጠኝ አመት በኋላ ጌታ ደሞ በልጅ ሊባረካት አሜን አመናቱንማ አሜን እሺ መታ መታ አርጋተና ሲሚን በላት ሲሚ ባለፈው በሆነ ጉዳይ አስነክቶሽ 45000 ብር ታስተውሳለህ አዎ ከሰብር ወስዷል አዎ ወስደውባታል ስንት ብር 45000 ብር ስንት ብር 45000 ስንት ብር 45000 እነዚያ ሰዎች ዛሬም ይከተሏታል ግን እንዴ ነው የሚሆነው ያላሰባችሁ በረከት ወደጃችሁ ይገባል አሜን ቤት ጀምራችሁ መንገለ ቤቱ ቆሟል አዎ አንተ ስራ ፈታሃል እሷ ተበልታለች እጅግሪ ባዶ ሆኗል ያ ቤት በድንቅና ታምራት ያልቃል አሜን ቤት ይሰራል አሜን ታሪክ ይቀየራል እሺ ጌታ ሆይ ብለሲ መንገለ የቆመው ያ ቤት ተፈጽሞ ተስተካክሎ በክብር ይመጣል ይሄ ፓስፖርት አንተ ነው የት መዳሰብከ አባት እግዚአብሔር ሆይ እስኒበ ቢቀር ምግብ ማቀነባበር ይቀራል እንጂ እኔ ኮንኩ በፊት አንተ ይተነው ስራ መስራ ፈረም ምድ ነው ዶሮ እንሰራ ዶሮ ርባታ ላይ በዛ ድርሻ ምንድን ነው በቤታችን ነው መንሰራ ሁለት ምሰሩት ከዛሬ በኋላ ተሃቶ ነው አሜን ያንተ ጉዳይ ያለው ኢትዮጵያ ውስጥ ያለው አዲስ አበባ ትገባለህ አሜን ልጅ ይዛችሁ ነው አሜን አባጅ ገልብጭ ያለው አለርት የታለ ጌታ ደስ ያለው ሰው